የኔ ቲሸርት ግራፊክስ በቀላሉ እንዴት እንደምትሰሩት ላሳያችሁ። ማዘዝ ከፈለጋችሁም መጨረሻ ላይ በማስቀምጠው ስልክ ቁጥር መደወል ትችላላችሁ። ለመስራት የምንችሉትን ግራፊክስ ሶፍትዌር መጠቀም ትችላላችሁ። ለዛሬ ፎቶሾፕ ላይ አሳያችኋለሁ። ፎቶሾፑን እንከፍትና ክብ ቅርጽ እንሰራለን። በመቀጠል ቅርጹን ጥቁር ቀለም እንሞላዋለን። ከዛ የሚያምንልክ ሐውልት ያለበትን ፎቶ እናስገባና ክቡ ውስጥ ፊት እንዲያደርግልን እናሳንሰዋለን። በመቀጠል ባክግራውንዱን እናጠፋለን። ከዛ ኤክስፖሽሩን ወደ ዜሮ በመቀነስ ጥቁር እናደርገዋለን። የኢትዮጵያን ባንዲራ እናመጣና ክቡ ውስጥ ክሊክ እናደርጋለን። ከዛ የሚያምንልክን ሐውልት ወደ መሃል በማምጣት ከባንዲራው በላይ እናደርገዋለን። ጥቁሩን ክብ እንመርጥና ማስክ እንሰራለታለን። ማስክ ውስጥ ሆነን ቴክስቸርድ ብሩሽ እንመርጥና መቀባት እንጀምራለን። በብሩሽ የተቀባ እንዲመስል እናደርጋለን። ከዛ አድዋ የሚል የግራፊቲ ጽሑፍ ሰርተን እንደምታየት እንደዚህ አይነት ቲሸርት ግራፊክስ ስራን ማለት ነው። ቲሸርት ላይ ምን እንደሚመስል ከፈለግን ደግሞ ሞካፕ እንሰራለን። ሞካፕ ለመስራት ካንቫን እጠቀማለሁ። ካንቫ ላይ የቲሸርት ሞካፕ መርጠን ምስላችን እንጭናለን። ከዛ የልብሱን ከለር ወደ ጥቁር ቀይና ዲዛይናችንን እናስተካክላለን። የተለያዩ ሞካፖች ላይም መሞከር እንችላለን። ሰው ላይም ደግሞ ምን ይመስላል የሚለውን ቲሸርት የለበሰ ሰው ሞካፕ መርጠን መስራት እንችላለን። ይህንን ቲሸርት በዚህ ስልክ ቁጥር ሲደውሉ ያገኙታል። ይኩኖ አምላክ አያሌው ነበርኩን። መልካም ጊዜና መልካም በዓል ይሁንላችሁ።